ዓይነት እና በሰቦች እንደምናላችሁ ይሄ ደግሞ እንግዲህ ያው በእናንተ ጥያቄ ነው ላቀርብ ይችላልኩት ማለት ነው። በዚህ ቪዲዮ ዛሬ መነጋገረው በርዕሱ ላይ እንዳያችሁትኝ ስለ ዶንድራፍ ወይ ደግሞ በኖርማል በአማርኛ ስለ ፎረፎር ማለት ነው። በቴክኒካል ክሊኒካል ተርሙ ያው ሰብራይክ ደርማታይተስ ነው የሚባለው። እንግዲህ በዚህ ቪዲዮ ይሄ ለመሆኑ ፎረፎር ምንድነው እሱ ማለት በቀላሉ መጥፋት ይችላል ወይ ደግሞ ሕክምና ማለት ወይ የሚለውን ነገር እናያለን። በተረፈ አንዳንድ የተሳሳቱ ኢንፎርሜሽኖች አሉ። ለምሳሌ ቤታችን ምናረገው እንዲና እንዴ ተባል ብዙ ቪዲዮዎች አይቻለውና ይተኞቹም ውጤት አያመጡምና መጨረሻ ላይ እንደ ቲፕ አድርጌ ወይ ደግሞ እንደ ቦነስ አድርጌ በቤት ውስጥ ደግሞ ምናልባት ውጪ ገዝተን አሁን መጥቀሳቸውን ሻምፑ መግዛት ካቻላችሁ ቤትም ደግሞ ተመሳሳይ የሆነ ውጤት የምናጠመጣበትን ነገሮችን አመላክታችኋለሁ። እንግዲህ በዚህ ቪዲዮ ማጠቃለለው ምን ከገበያ ወጥተን ምን ገዛቸው ሻምፖዎች እንዴት ምን ውስጥ መኖር አለበት በትክክለኛው መንገድ ኢፌክቲቭ እንዲሆን። ምክንያቱም በጣም ተረሰፊ የሆነ የተለያየ ፕሮዳክቶች አሉ። አብዛኞቹ እንዳየኋቸው ምንም ውጤት ማያመጡ ናቸውና ግን በጥንቃቄ በቅርበት እንዳየሁት ግን መጠቅሳቸው እነዚህ ኬሚካሎች ውስጥ ካሉበት በበቂ ሁኔታ ትሪት ልናደርግበት እንችላለን ማለት ነው። እነዚህ ፕሮዳክቶች ምንድናቸው? ከዛ ውስጥ ምንድነው ማየት የሚገባን? ሌላው ደግሞ ከዛ በተረፈ ደግሞ እንዴት ነው አፕላይ እናደርገው ደግሞ ምን ተከምሎ ምክንያቱም ወሳኝ ስለሆነ እሱንም ደግሞ ቲፕ እነግራችኋለሁ ማለት ነው። ይሄን ካደረጋችሁ እርግጠኛ ነኝ ለአንዴና ለመጨረሻ ጊዜ ይሄን ፎረፎር ከናንተ ላይ ማስተምርሽ። ምክንያቱም በጣም ኢምባረሲንግ ነው። እንደዚህ ምሳሌ ጥቁር የለበሰ ስትለብሱ እዚህ ላይ አሁን እዚህ ምስሉ ላይም እንደምታዩት በጣም ያሳፍራል። በጣም ስፔሻል ለቶቼ እና ወንድሞቼ ጥቁር ሱፍ ማድረግ እንወዳለን። እዚህ ላይ በጣም ሲራገፍ ስናይ በጣም ኢምባረሲንግ ነው። እንደገና ማሳከኩ አለ፣ መቆጥቆጡ አለ። ያው ሁሉ በጣም የሚያበሳጭ ነገር ስለሆነ እሱን ነገር እስከ ወዲያኛው እንዴት ነው የምናስወግደው የሚለውን ነገር ዛሬ እሱን ነው የምነጋገረው ማለት ነው። ተመልሼ እመጣለሁ። እንግዲህ ይሄ የፎረፎር ነገር ቢያንስ ምናልባት በእድሜያችን ጊዜ ውስጥ ደግሞ 50% የሚሆን ሰው ይህ ነገር ያጋጥመዋል። ባይ ዘ ዌይ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንደገና ኒውትሪሽን ኤክስፐርት ነኝ። እንዲህ መሰለውን በጣም ኢንፎርማቲቭ የሆነ በደንብ የተጠና ሪሰርችድ የሆነ ውጤታማ የሆነ ጊዜ ወስጄ በትክክል እናንተ የማቀርብበት እና ስለ ብዙ ጤና ጉዳዮች ላይ የምነጋገርበት የሄልዝ ቻናል ነው። አትሊስት አንድ ቻናል ለእናንተ ብትጨምሩ በጣም ጥሩ ነው ብዬ መክራለሁኝ። ለአም ደግሞ ለጤናችሁ ያላችሁን አክብሮትም ስለሚያሳይ ማለት ነው። ይህንን ሰብስክራይብ ማድረግ አትርሱ። እንደገናም ደግሞ እንዲመሰለውን ቪዲዮ አብሎ ሳልክ ዩቲዩብ ለእናንተ እንዲያቀብል ደግሞ እቺን የደውላ ምልክት መጫን አትርሱ። ያው ይህንን ቪዲዮ ካያችሁ በኋላ እንደምትወዱት እርግጠኛ ነኝ። ከወዳችሁ ደግሞ ላይክ ማድረግ አትርሱ። ቀላሉ እቺን አረንጓዴዋን ብሏን ወደ ብሉ ከለር መቀየር ማለት ነው። እሱን ካረጋችሁ ልክ እናንተ እንደጠቀማችሁ ሌሎቹ ደግሞ እንዲጠቀሙ ዩቲዩብ ራሱ አልጎሪዝሙ ያዳረሱ ማለት ነው። ለእኔም ደግሞ ቴንክ ዩ እንደማለት ነው። እንደምላችሁ እጅግ አድርጌ አመሰግናለሁ። ኦኬ እንግዲህ ይሄ የዳንድሮፍ ወይ ደግሞ የፎረፎር ነገር ጀስት እንደምታውቁ ይሄ ነጫማ የሆነና አንዳንድ ጊዜ ግሬ የሆነ የሚንጠባጠብ ፍለክ የሆነ ነገር ነው። እንግዲህ በፀጉራችን መካከል ጥቆላችን ላይ የሚጠስ አልፎም ከበዛ ደግሞ ፀጉራችን ላይ የሚታያል፣ ይራገፍና ትከሻችን ላይም ደግሞ እናየዋለን። ይሄ እንግዲህ ኖርማሊ ይሄ ጀስት በሚገባ ፀጉርን ካለመንከባከብ የሚመጣ አይደለም። ፑር ሃይጂን የተነሳለም ጨርሶ እንደዛ ታስቡ። አንድ ጊዜ ፎረፎር ያለባቸው ሰዎች ምን ነው ራሳቸውን አይታጠቡ ብለው ሰዎች ጃጅ ያደርጓቸዋል። እና ይሄ ምንም ከምንም ጋር የተገናኘ አይደለም። በቀላሉ ትሪት የሚደረግ ነው። እሱን ነግራችኋለሁ። ሌላው ደግሞ ከሰው ለሰው አይጋባም። አንዳንድ ጊዜ ሰዎች ይሄ ነገር ሲያዩ በቃ ለመተቃቀፍና ሰላም ለመባባል በጣም ወደኋላ ሪዘርቭ ሲያደርጉ ታያዋቸዋላችሁ። እና ምናልባት ያው አሳፋሪም ስለሆነ ሊሆን ይችላል፣ ግን ኮንታጂየስ አይደለም። ከአንድ ሰው ነን ሰው አይተላለፍም። ሌላው ደግሞ ኢስ ናቹራል ፕሮሰስ በሰውነታችን ተፈጥሯዊ የሆነ የሚካሄድ ሂደት ነው። ለምሳሌ በአንድ ሰዓት ውስጥ ወደ 200 ሚሊዮን የሚሆን ሴል የስኪን ሴል ይራገፋል፣ ይቀይራል። ሰውነታችን ጥፍራችንና ቆዳችን ኮንስታንትሊ ይቀይራል እና ይራገፋል ከሰውነታችን ላይ እና የሚገርማችሁ ነው ቢያንስ ከ0.03 እስከ 0.09 ግራም በየአወሩ ወይ በየሰዓቱ የተለያየ ሰውነታችን ስፍራ ቆዳ ይራገፋል። ኢቨን በደካችን በእድሜያችን ዘመናችን ደግሞ እስከ 35 ኪሎ ግራም ድረስ የኛ የሰውነታችን ክብደት ያክል ነው ቆዳችን ከላይ የሚራገፈው። ይገርመኛል፣ ራሱ በጣም እደነቃለሁ የእግዚአብሔር ስራ እና
ያን ያክልም እንኳን ልዙ አድርገን ቆዳችን ራሱ ከስር የተጠገነ ኖርማል ነው። ቆዳችን ተጠጣጥቆ ሲራገፍ አታዩትም። ኢቭን እንኳን ያ ነገር ሲሆን እናያቀው። ስለዚህ ይሄም ደግሞ የፎረፎር ነገርም እንደዛው ነው። ግን ይሄን ነገር የሚፋጠንበት መንገድ አለው። እንግዲህ ትልቁ ነገር የዚህ ምክንያት ነው የሚባለው ኖርማል ሰውነታችን ላይ ለምተቃላችሁ አይደለም ሰውነታችን ላይ ካለው ሴሎች በአስር እጥፍ ያክል ባክቴሪያና ፈንገስ ነው ያለው። ኖርማል ሰውነታችን ከኛ ጋር አብረው ይኖራሉና በአንድም ደግሞ በፀጉራችን ላይ የሚኖር የፈንገስ አይነት አለ። በተፈጥሮ የናቹራሊ ምንም ነገር ጉዳት አይፈጥርም። አንዳንድ ጊዜ ግን የፀጉራችን ቆዳ ስር ያለው ፀጉራችን ቆዳችን እንዳይደርቅ ቅባት ያመርታልና በብዛት ያ ቅባት ሲመረት ይሄ ፈንገስ ማሌሲያ ግሎቦሳ ይባላል። ይሄ ፈንገስ ይሄንን ኦይል ይመገብና ኦሊክ አሲድ የሚባል አሲድ ያመርታልና ያ አሲድ ከተመረተ በኋላ ቆዳችን ላይ ሪቴሽ ወይ ደግሞ የመቆርቆርና የማሳክ ነገር መፍጠሩ አይቀርም። የዛን ጊዜ ነው እንግዲህ እኛ ከማከክ ጀምሮ በቆዳችን ላይ ችግር ተፈጠረ ማለት ነው። ሰውነታችን ያንን ቆዳ ለማስወገድ ሃይፐር ፕሮሊፈሬሽን ይባላል ወይ ደግሞ ብዙ ቀስ እያለ የሚያራግፈውን ነገር ቀስ እያለ ሲራገፍ እኮ ፎረፎር አይታወቅም። ወዲያውኑ ስንታጠበ ይወገዳል። ግን ይሄንን አይነ ነገር ሲፈጠር ነው እንግዲህ በኃይለኛ መንገድ ቆዳው መመረት የሚጀምረው። ያን ጊዜ ስኪናችን ይደርቃል። ሲቀይር ከዚህ ከቀደጓቸ ኦሌክ አሲድ ጋር ተደብላልቆ ቅባታማ ሆኖ በተለያየ መንገድ ከሰውነታችን ላይ መራገፍ ይጀምራል። ሰውነታችንም ያለው የሂስታሚን ሲስተም እንደዛው፣ ኢንፍላሜሽን ሲስተም ሳይቶካን የሚባሉትም አብሮ ይታለፋሉ። እንደገና በአንዳንድ የብለድ ፕሮቲን ሪያክሽን መፈጠር ይጀምራል እና ከዛ የተነሳ በፈጣን ሁኔታ ቆዳችን መቀየር ስለምችል ያ ነው እንግዲህ እንደ ፎረፎር ሆኖ መውረድ የሚጀምረው። ስለዚህ ኖርማል ነገር ነው። ስለዚህ ይሄ ነገር ትሪት መደረግ ይቻላል? አዎ ይቻላል፣ በቀላሉ ይቻላል። ብዙ ሰዎች የሚቻል አይመስላቸውም፣ ግን ዛሬ ይሄ መንገዛቸው እንግዲህ ገበያ ላይ ወጥተን የምንገዛቸው ዳንድሩፍ ሻምፑ የሚባሉ እንደ ሻምፑ የምንጠቀምባቸው ማለት ነው። ፀጉራችን ስንታጠብ ከመታጠባችን በፊት አፕላይ የምናደርገው ማለት ነው። እነዚህ አሁን የምጠቅሳቸውን ኬሚካሎች መኖራቸውን ቼክ አድርጎ የመጀመሪያው ኬቶኮኖዞል ይባላል። የኬቶኮኖዞል ማለት አንታይ ፈንጋል ነው፣ ወይም ደግሞ ለፈንገስ መግደል የሚጠቀም ኬሚካል ነው። እዛ ውስጥ መኖርን ቼክ አድርጉ። እንግዲህ ይሄም ራሱ ያለው አንዱ ብቻውን ያለበት ሊሆን ይችላል። ሌላው ደግሞ እንግዲህ ሲሊኒየም ሰልፋይድ ይባላል። በፊት እንኳ አልተመረተ ነበር። ዛሬ 5 ዓመት ጀምሮ ግን የተለያዩ ካምፓኒዎች በሚያስገርም መንገድ እያመረቱ ነው ያሉት። ይሄ ደግሞ የሚረዳው ምንድን ነው? በሰውነታችን ራሱ ይሄንን ኦይል ፕሮዳክት ማለት ነው ይሄንን ፈንገስ የሚመገበውን ቅባት በብዛት እንዳያመርት እንዲቆጣጠረው የሚረዳ ስለሆነ ይሄም ሲሊኒየም ሰልፋይድ የሚባለው ኬሚካል ያለበት ሻምፑ መሆኑን ማረጋገጥ አለብን ማለት ነው። ሌላው ደግሞ እንግዲህ በጣም ጥሩ የሚሆነው ደግሞ ከዚህ ጋር ተመሳሳይ የሆነ ባህሪ ያለው ደግሞ ዚንክ ፔሪታዮን የሚባል አሁን እዚህ ላይ እንደምታዩት ዚንክ ፔሪታዮን የሚባለው ካለ እንግዲህ ይሄ ይስቱ ራሱ አሁን ደግሞ ቅድም ቆዳውን ቅድም ያየ ነው ቆዳው ቅባቱ በብዛት እንዳይመረት ነው የሚያደርገው። ይሄ ግን ደግሞ ዚንክ ደግሞ ፔሪታዮን የሚባለው ደግሞ ራሱ ይስቱ ወይ ደግሞ ፈንገሱ በብዛት እንዳይራባ የሚከለክለው ስለሆነ በጣም ጥሩ ነው ማለት ነው፣ ልክ እንደ ኬቶኮኖዞ። ሌላው ደግሞ እንግዲህ ኮርታ አንዳንድ ጊዜ ያስገቡበታል። ይሄ ደግሞ ናቹራል የሆነ ነው፣ ፋብሪካ ውስጥ የሚሰራ ሳይሆን ከተቀላቅሎ አብሮ ከሻምፑ ጋር አብረው ይሰሩታል። ይሄም ደግሞ እንደ አንታይ ፈንጋል ማለት ፈንገሱን የመግደል ባህሪ ያለው ማለት ነው። ሌላው እንግዲህ ደግሞ ከላይ ላለው ቆዳው እዛው ላይ ተጣብቆ እንዳይቀር ቶሎ ቶሎ እንዲራገፍ የሚረዳ ደግሞ ሳሊሲሊክ አሲድ ይባላል። ሳሊሲሊክ አሲድ ደግሞ እዛው ሻምፑ ውስጥ መኖሩን ያው እንግዲህ በአማርኛ መግዚያ እያረኩኝ ጽፌላችኋለሁ። እናንተ ሄዳችሁ ሌብሉን ስታዩት እነዚህ ነገሮች ካሉበት በጣም ውጤታማ ነው ማለት ነው። አሁን ደግሞ አውስትራሊያ ሀገር ከሚያድግ ትሪ የሚሰራ ደግሞ ቲትሪ ኦይል ይባላል። እሱንም ይጨምሩበታል። የተወሰነ መጠን ቆዳችንን የማለስለስና ቅባቱን የመቀነስ ባህሪ ያለው እሱም ካለበት ደግሞ ቦነስ ነው። እሱም ቆንጆ ነው። እሱም እናደርጋለን። ስለዚህ እነዚህን የጠቀስኳቸውን ኬቶኮኖዞል፣ ሲሊኒየም ሰልፋይድ፣ እንደገናም ደግሞ ዚንክ ፔሪታዮን፣ እንደገና ኮልታር እና ሳሊሲሊክ አሲድ መኖራቸውን እዚህ ሳመሩ ላይ እንዳስቀመጥኩላችሁ እነዚህ ሁሉ ነገሮች መኖራቸውን ቼክ ካረጋችሁ በጣም ዋናው ትልቁ ነገር የምንገዛው ነገር እነዚህ ከሌሉበት እነዚህ የሌሉበትም በበቂ ሁኔታም የሌሉበትም ሻምፖ አለ ገበያ ላይ እሱ ምንም ጥቅም የለውም። አብዛኛው እነዚህ ኬሚካሎች አብረው ያሉበት አብዛኛው ምሳሌ ሶስቱ ወይም አራቱ ካሉበት ቆንጆ ነው። አንዱ ብቻም ካለ በአንድ አቅጣጫ ብቻ የሚረዳን ግን ቆዳችንም ቅባት እንዳያመርት እንደገናም ፈንገሱ እንዳይራባ በሚረዳ መልኩ በሁለቱም አቅጣጫ ውጤት ማምጣት ስላለብን ነው ቶሎ ውጤት እንድናመጣ ማለት ነው። እንግዲህ
ከሁሉ በላይ ኦኬ ገዛን አመጣን ቤታችን ከዚህ በኋላ ደግሞ ምን ማድረግ ያለብን ቢለው ነገር እስቲ እንነጋገር። አሁን ዋናው ነገር እኛ ብዙ ጊዜ እናስበው ጽግራችን ላይ ስለሚመጣ ጽግራችን ላይ እንዲራገፍ እናደርገው። ዋናው ትልቁ ትሪትመንቱ ያለው ግን እዚሁ ጭንቅላታችን እስከላይ ነው ማለት የዚህ የጭንቅላታችን ቆዳው ላይ ነው እንግዲህ ትልቁ ችግር ያለው። ስለዚህ እዛ ላይ ነው መቀባት መቻል ያለበት። ስለዚህ በተቻለ መጠን ሻምፑን ከማረጋችን በፊት በሳሙና ጥርግ አድርገን ከላይ ያለውን አበጥረን ማዘጋጀት አለብን አድርቀን ማለት ነው። ከዛ በኋላ ነው እንግዲህ አፕላይ እናደርገው። እንግዲህ አንዳንድ ጊዜ ሻምፑ ያለባቸው ከሆኑ በተቻለ መጠን በየቀኑ መጠቀም ይኖርብናል። ምክንያቱም አንዳንድ ጊዜ የፈንገስ እንደ ባክቴሪያ ወይ ደግሞ እንደ ቫይረስ አይደለም፣ ረጅም ጊዜ ይፈጃል። አንዳንድ ጊዜ ከሶስት ሳምንት እስከ ስድስት ወር ድረስ ሊፈጅ ይችላል እንደ ፎረፎሩ ብዛትና እንትን ማለት ሲሪየስነት ማለት ነው። ስለዚህ በተቻለ መጠን አንዴ ሁለቴ አንድ ሳምንት አድርገን እናቆም አይደለም። ይሄ ስፔሻሊ አንታይፈንጋል ሜዲኬሽኖች ከፈንገስ ጋር የተገናኘ እንደዚህ አይነት ችግር ትንሽ ጊዜ ይፈጃሉ። ራሱ ፈንገሱ በጣም ሬዚስቲቭ ነው፣ ቶሎ አይሞትም፣ ቶሎ መራባትም አያቆምና በተከታታይ በቀን በቀን ይሄንን ነገር ማድረግ አንርሳ። ይሄ ፎረፎር በቁጥር እስኪሆን ድረስ በቁጥር እስኪሆን በኋላ እናውቀዋለን። ከዛ እንግዲህ በየቀኑ ማድረግ ትተን ኤቭሪ አዘር ዴይ፣ ከዛ ደግሞ ቀንሰን በየሳምንቱ ማድረግ አለብን። ግን ብዙ ጊዜ ከጂን ጋርም የተያዘ ስለሆነ ከአንዳንድም የሰውነታችን ሁኔታ ጋር የተያዘ ስለሆነ በረጅም ጊዜ መጠቀም ማቆም የለብንም። አንዳንድ ጊዜ ተጠቅመን በቃ እናቆማለን የምንለው አይደለም። ስለዚህ አንዳንድ ጊዜ ደግሞ ለምሳሌ አንድ ሻምፑ ገዝታችኋል አይደለም፣ እሱን ገዝታችሁ ተጠቅማችሁ ሲያልቅባችሁ ያንን ተመሳሳይ አትግዙ፣ ሌላ አይነት ደግሞ ቀይሩና ገዙ። ምክንያቱም አንዳንድ ጊዜ ይሄው ፈንገሱ በጣም አንድ አይነት ብቻ ስንጠቀም ያን ይለምደውና ሬዚስታንስ ይፈጥራል። ከዚህ የተነሳ ውጤት ላናመጣ እንችላለን። ስለዚህ ይሄንን ሰምታይምስ ሄደን ኢፌክቲቭ እንዲሆንልን በተቻለ መጠን ማቆም የለብንም። ከዛ ደግሞ በተለያየ መንገድ ደግሞ መቀያየር መቻል አለብን ማለት ነው። ሌላው እንግዲህ አንዳንድ ስፔሻሊ ኬቶኮኖዞል ያለበት አይነት ከሆነ ቢያንስ እዛው እስክሪን ላይ ማሳጅ እያደረግን ቆይና እዛው በደንብ አድርጎ እስኪያደርግ ፀጉራችን ብቻ አይደለም እዛው ስኬላችን ላይ ማለት ነው በደንብ አድርገን ማሳጅ እያደረግን እንቆያለን። ለአምስት ደቂቃ በደንብ አድርጎ እንዲሰራ እድል መስጠት አለብን። ከዛ በኋላ ነው እንግዲህ የምንታጥበው። ይሄ አንዳንድ ጊዜ ደግሞ አንዳንዱ ደግሞ እዛው ኢንስትራክሽኑ ብናነበው በቀላሉ ለሁለት ደቂቃ የሚሰሩም ደግሞ አሉ። አንዳንድ ጊዜ ኬሚካሉ በጣም የሚቆጠቁጥና ለቆዳ ተስማሚ ካለ እንደ ሳሊሲሊክ አሲድ ረጅም ሰዓት ማቆየት የለብንም። እሱን ጀስት ተወሰነች ሁለት ደቂቃ ቆይተን ወዲያውኑ እንታጠበዋለን ማለት ነው። ስለዚህ ይህን ነገር ማድረግ አንርሳ። ሌላው እንግዲህ ቅድም እንደነገርኳችሁ የምንተኛበትን ፒሎ ኬዝ ለምሳሌ ይህንን ትራስ ጨርቅ መቀየር አለብን። የምናበጥርበትን ማበጠሪያ ብንቀይረው ጥሩ ነው። እንደገናም ኮፍያ የምናደርግ ከሆነ ደግሞ እሱን በተቻለ መጠን እያጠብን ብንጠቀም በጣም በጣም ትልቅ ጥቅም አለው ብዬ እላለሁ ማለት ነው። በተረፈ እንግዲህ በቤት ውስጥ ደግሞ ለምሳ ቅድም ቲፕ ያልኳችሁ ቤት ውስጥ መጠቀም ካለብን አሁን ልንገራቸው። አንድ ትልቁ ነገር ምንድን ነው፣ ይሄ የዚህ አናታችን ቆዳ ሰርፈሱ አሲዲክ ነው። ፒኤች ቫሊዩ ሲለካ ወደ 5.5 ይሆናል። ስለዚህ በተቻለ መጠን አሲዲክ በሆነ መጠን ነው ይሄ ይስት ወይ ደግሞ ፈንገስ እንዳይራባ የሚያደርገው። አንዳንድ ጊዜ ያንን ቆዳውን ጋር የሚፈጠረውን አሲድ ምንድን ነው ኦይል እየወሰደ የሚራባበትም አንዳንድ ጊዜ ወደ አልካላይን ሲሆን ፒኤቹ ከፍ ሲል ነው ማለት ነው። ስለዚህ በተቻለ መጠን የቆዳችንን ሰርፈስ ወይ ደግሞ ላይ ያለውን የአሲድ መጠን በመቀነስ ነው ማለት ነው። ይህን የሚያደርጉ ለምሳሌ የሎሚ ውሃ ለምሳሌ ብታደርጉ የሎሚ ውሃን በደንብ ጨምቃችሁ ትንሽዬ ሲሶልት አድርጋችሁ ላዩ ላይ ልክ እንደዚህ በመንፊያ ምስሉ ላይ እንደምታዩት በእያንዳንዱ ብታደርጉ ይሄ ራሱ አንደኛ የቆዳችንን የፒኤች ሌቭል ዝቅ ስለሚያደርገው ይሄ ፈንገሱ እንዳይራባ ስለሚያደርገው በቀላሉ ደግሞ ኦልሬዲ የሚቀየረው ቆዳ እንዲራገፍ ስለሚረዳው ይሄም በቤት ውስጥ በጣም ሁነኛ መፍትሄ ሲሆን ተገኝተዋል። ሌላው ደግሞ እንግዲህ አፕል ሳይደር ቪኒገር ነው። አፕል ሳይደር ቪኒገር ራሱ ቪኒገሩ ራሱ በተቻለ መጠን አሲዲክ ስለሆነ የቆዳችንን አሲዲቲ እንዲቀንሰው ያደርጋል።
ስለዚህ ይሄም ራሱ አንድ ጊዜ ሎሚንና ወይ ደሞ ላይምንና አፕል ሳይደር ቪኒገር አብረና ቀላቅለንም ደሞ በተቻለ መጠን እሱንም 50-50 ማለት ነው ኩልኩል አርገን እሱንም ብናረግ ይሄ ራሱ ዘላቂ የሆነ መፍትሄ ሲሆን አይቻል። በተረፈ እንደ ሻምፑ ቶሎ ጤላት ያሻላችሁ ረጅም ጊዜ ማረግ ይኖርባችኋል። በተረፈ ግን ውጤት አለ። ሌላው ደሞ ያየሁት ምንድነው እንደ ለምሳሌ የተለያየ ኦይል አም ኮኮናት ኦይልና እንደ ቤኪንግ ሶዳ ተጠቀሙ የሚል ምክር አይቻለውና ቤኪንግ ሶዳ በመሰረቱ ቤዚክ ነው የበለጠ እንደውም ፈንገሱ እንዲራባ ነው የሚያረጋው። ስለዚህ ፕሊስ እንደዚህ አይነት ምክር መስማት የለብንም በፍጹም። ቤኪንግ ሶዳ ለዳንድሮ ወደሞ ለፎረፎር ተጠቅመው ማያቅም ይጥቅም አይችልም። ዋናው ቆዳችን ራሱ ከመቀም በላይ ኦይል ያመረተ ነው። እንደገና ደግሞ ኮኮናት ኦይል ተቀቡ እንባላለን። ስለዚህ ይሄ ነገር በጣም ኢቭን ራሱ የምንጠቀማቸው ቅባቶች ራሱ ኦይል ቤዝ ሳይሆኑ ወተር ቤዝድ ቢሆኑ ይመረጣል። ኢቭን ቅባት እንኳን መጠቀም ካለብን ይሄን ነገር እስክናስወግደው ድረስ በኋላ ላይ ቀስ እያደረግን ኦይል ቤዝድ የሆኑትንም ለጸጉራችን ተስማሚ የሆነውን ነገር ማድረግ አለብን። አዘርዋይስ ግን ቤኪንግ ሶዳና ተጨማሪ የተለያየ ኦይል ቤዝድ የሆኑ የጸጉር ቅባቶች የምንጠቀም ከሆነ ረጅም ጊዜ ኢቭን ጸጉራችን እንዲነቃቀልም ምክንያት ስለሚሆን ይሄን ነገር እንዳታረጉ አደራላለሁ። እንግዲህ አይ ሆፕ ይሄ ምክር እንደጠቀማችሁ ተስፋ አደርጋለሁ። በስድስት ሳምንት እስከ ሶስት ወር ድረስ በሚገባ ይሄ ነገር ከአናታችሁ ላይ እንደሚወገድ እርግጠኛ ነኝ። በተረፈ ይሄንን ቪዲዮ ከወዳችሁት አሁንም ላይክ ማድረግ አትርሱ። ለመጀመሪያ ጊዜ ደጋግማችሁ መታችሁ ደግሞ ሰብስክራይብ ያደረጋችሁ አበረታታችኋለሁ። ዌልካም ቱ ዘ ፋሚሊ ኑ እንቀበላለን። በተረፈ ደግሞ አሁንም ከምግብ ጋር በተያያዘ ብዙ ምክር የምትፈልጉ ከሆነ ያው ሊንክ ሁሉ ሊንም አስቀምጥላችሁ ያ ሊንክ ክላችሁ የፐርሰናል የሆነው ፕራይቬት የፌስቡክ ግሩፕ ጆይን እንድታደርጉላችሁ እንጋብዛለሁ። በተመሳሳይና በተለየ ቪዲዮ እስክንገናኝ ድረስ ደግሞ ደህና ሁኑልኝ።